ሰላም በዛሬ ቪዲዮ ፈጣሪን ተሳድበው ባስደንጋጭ ሁኔታ የሞቱ 8 ታዋቂ ሰዎችን እናያለን። ግን ከዛ በፊት እነን ቪዲዮ ላይክ በማድረግና በዚህ ቪዲዮ የተሰማችሁን ነገር ኮሜንት ላይ አሳውቁን። ስምንተኛ ጆሊላን ጆሊላን የአሜሪካ ተዋቂ ዘፋኝ ነው። ባድ ዶክ ጆሊላን በአሜሪካ ጋዜጣ ቃለ መጠይቅ ላይ ቀርቦ እንዲህም ብሏል። ክርስቲያንነት ማብቂያ ደርሷል እና እርግጠኛ ነኝ ስለዚህ ጉዳይ መጨቃጨቅ የለብንም። እኔ ከኢየሱስ በላይ ታዋቂና ተወዳጅ ነኝ ሲል ከተናገረ ብዙም ሳይቆይ በጥይት 6 ጊዜ ተመቶ ህይወቱ ሊያልፍ ችሏል። ሰባተኛ ክርስቲኒ ወት እቺ ሴት ጃማይካዊ ጋዜጠኛ ነች። ክርስቲኒ ባንድ ወቅት መጽሐፍ ቅዱስ ከተጻፉ መጽሐፎች ሁሉ ደባሪ መጽሐፍ ነው ብላ በፈረንጆች አቆጣጠር 2006 ዓመተ ምህረት በመኪና አደጋ ህይወቷ ሊያልፍ ችሏል። ስድስተኛ ቦን ስካት ይህ ሰው ዘፋኝ ነው። ባንድ ዘፈኑ ላይ ተውኝ እኔ ቀጥ ብዬ ወደ ገሃነም እገባለሁ ብሎ ዘፍኖ በእራሱ ትውከት ነፍሱ ልታልፍ ስላለች። አምስተኛ ማሊን መኖር እቺ ሴት በጣም ታዋቂ ተዋናይት ስትሆን በአንድ ወቅት አንድ ግለሰብ መንፈስ ቅዱስ እንደላከውና ሊጸልይላት እንደሚፈልግ ሲነግራት እሷም ያንተን እግዚአብሔር አልፈልግም ብላ ከአንድ ሳምንት በኋላ በአፓርትመንቷ ውስጥ ሞታ ተገኝታለች። አራተኛ ቶማስ አንድሪውስ ይህ ሰው የታይታኒክ መርከብ ባለቤት ሲሆን የታይታኒክ መርከብ ስራ ሊጀምር ሲል አንድ ጋዜጠኛ ይህ መርከብ ምን ያክል አስተማማኝ እንደሆነ ሲጠይቀው ቶማስ አንድሪውስም ፈጣሪ እንኳን መርከቢቷን እንደማያሰምጣት በቀልድ መልኩ መለሰለት። ከዛን ታይታኒክን የሚያክል ግዙፍ መርከብ በማይታወቅ ምክንያት ሰምጧል። ሶስተኛ ታንክሪዲዮ ኔቪስ የቀድሞ የብራዚል መሪ በመርጫ ቀስቀሳ ላይ ይህ ሰው እንዲህ ብሏል። ከ500,000 በላይ ድምጽ ካገኘው እግዚአብሔር ራሱ ከስልጣኔ አይጥለኝም ብሎ ተናግሮ ምርጫውን አሸነፈው የብራዚል ፕሬዝዳንት ከሆነ በአንደኛ ቀኑ ህይወቱ ሊያልፍ ችሏል። ሁለተኛ ቻድዊክ ቦዝማን ይህ ሰው የአሜሪካን ታዋቂ አክተር ነው። ሁላችንም በብላክ ፓንተር ፊልም እናውቀዋለን። ቻድዊክ ቦዝማን ባለፈው አመት በካንሰር ህመም ሞተ ሲሆን ይህንን ምክንያት ብዙ ሰዎች ማሬኒ በተሰኘ ፊልም ፈጣሪ አይሰማም እና አያዳምጥም ብሎ በፈጣሪ ቅጣት እንደሞተ ብዙ ሰዎች ይናገራሉ። አንደኛ ስቴፈን ሆኪንግ ይህ ሰው ከፍተኛ አይኪው ያለውና የብዙ የሳይንስ ስራዎች ባለቤት ቢሆንም የውቀት መጀመሪያ እግዚአብሔርን መፍራት አይደል? ስቴፈን ሆኪንግ በእግዚአብሔር መኖርና ከሞት በኋላ ህይወት እንዳለ አያምንም። በዚህ ምክንያት ፈጣሪ ቁጣውን እንዳወረደበት የሃይማኖት ተንታኞች ይናገራሉ። ናውራጆቼ የዛሬ ቪዲዮ የነን ይመስል ነበር። እንዳስተማራችሁ ተስፋ አረጋለሁ። ስለዚህ ቪዲዮ አስተያየት ካላችሁ ኮሜንት ላይ ጻፉልን።